እሺ ተመልሰን መጥተናል። አሁንም እንግዲህ ከባለፈው ላይ እንቀጥላለን ማለት ነው። እዚ ላይ እንደምታዩት ባለፈው የሰራ ነው ይሄ ነው። ሎጊን እንዴት ነው የምናስገባው? ሳብሚት የሚሉትን ራዲዮ በተን ምናምን የሚሉት እነሱ እናያለን አሁን ቀጥለን። ስለዚህ ከዚ ላይ ለምሳሌ እንደዚህን ሜል ፊሜል፣ ለምሳሌ ይሄ ምንድን ነው ራዲዮ በተን ይባላል። እንደዚህን ለመጻፍ ምን ማድረግ አለብን? ኮዱ እንዴት ነው የምንጽፈው የሚለውን እንደዚህን ኮዱ እንዴት ነው ካላችሁ እዚህ ጋር ለምሳሌ እሺ፣ እዚህ ላይ ምን ልበል? እዚህ ላይ ኢንተር ልበል እና ጀንደር ልበለው። እሺ ጀንደር ጀንደር ኢንተር ልበል እና ኢንፑት ኢንፑት ታይፑ ኢንፑት ታይፕ ራዲዮ በተን ልበለው። እዚህ ጋር እንደምታዩት አያችሁ፣ ያመጣላችኋል ናምበር፣ ፓስወርድ፣ ራዲዮ፣ ሬንጅ፣ ሪሰት፣ ሰርች፣ ሳቢት። ሳቢትን አይተናል፣ ፓስወርድን አይተናል፣ ቴክስትን አይተናል፣ ቴሌፎን የሚለው እሱንም እናያለን። ዩአርኤል ታይም ዊክ፣ እንደዚህ እንደዚህ እናያለን። ችግር የለውም። ስለዚህ አሁን ምንድን ነው ራዲዮ እንደው ብናይ ራዲዮ። ስለዚህ ስለዚህ ኔም ልበለው፣ ኔሙ ምን ይሁን? እሺ እዚህ ጋ ሜል ልበለው፣ ሜል እዚ ላይ ሜል ልበለው። አሁን የሚታየው እዚህ ጋር ሜል ይሄ ሳይሆን እንዲታይ የምንፈልገው ይሄ እዚህ ጋር የምናስገባው ነው። ከንትን ከኢንፑት በፊት የምናስገባው ማለት ነው። ይሄ ነው። አሁን ሪፍረሽ አድርገን ስናየው ወይም አሁን ላሳያችሁ እና ሪፍረሽ አድርጌ ፍሜል የሚለውን እናስገባዋለን። ችግር የለውም። ስለዚህ እንደዚህ አድርጌ የሚታየው የትኛው መሰላችሁ? ይሄ ነው እዚህ ጋር ያለው ይሄ ማለት ነው። ሜል የሚለውን አሁን ሪፍሬሽ አድርገን ስናየው እንዲታየን ይሄው ጀንደር ሜል ይላል። ስለዚህ አሁን ይሄን ደግሞ ብሬክ ማድረግ አለብን ወደ ታች እንዲሆን ከፈለግን። እሱ እንዴት እናደርጋለን? እዚህ ላይ ብሬክ እናድርገው። ቢአር እሺ፣ ይችን ኮፒ ላድርግና ፔስት ልበላት። ኮፒ ይችን መቀየር ማለት ነው። ፍሜል ፍሜል ይህንን ፍሜል ልበለው። እሺ ሴቫስ። እሺ ሪፍሬሽ እናድርግና እንደው እያችሁ ጀንደር ሜል ፍሜል፣ ይሄው ይሄው እንደዚህ ያደረግን መስራት። ስለዚህ እንደዚህ አድርገን መስራት እንችላለን። ሌላ ምንድን ነው ዴት የሚለውን እናያለን። ዴት ለምሳሌ ይህንን እንደዚህ እንዲመጣ የምናደርገው የትኛውን ጽፈን ነው ካላችሁ፣ እሺ ይህን ሲ ሪፈረንስ ላድርገው። ጀንደር ይላል፣ ሜል ፍሜል። እሺ አሁን ዴትን እናያለን ማለት ነው። ዴት ዴት ኢንፑት ታይፕ ዴት ልበለው። እሺ ሪፍሬሽ ላርግና፣ እሺ ሪፍሬሽ እናርግና እንደው እስኪ ውጤቱን ነኝ
ይሄው አያችሁት አይደለ? የቀደሙ እዚህ ጋር ቀድም ያሳየዋችሁ ይሄ ነው። አሁን ይሄ የተዘበራረቀ ነው። ይሄንን በነገራችን ላይ እያስተካከል ይሄ እዚህ ላይ ሄደር እንዲሆን ሁሉንም አንድ ባንድ እንደዋለን። አሁን ይሄ ራሱ የተዘበራረቀ ነው። ያው በካስኬዲንግ ስታይል ሺት ላይ ስንሄድ ሞር ግልጽ ይሆንላችኋል ማለት ነው። ስለዚህ አያችሁት አይደለ? እዚህ ላይ ዴት የሚለው ይህን ስንነካው መምረጥ እንችላለን። ያው ይሄ እንዲመጣ ከፈለግን እንደዚህ አድርገን መስራት እንችላለን ማለት ነው። እሺ፣ ሌላው ምንድን ነው? እዚህ ጋር ዴት ታይም ይላል። ዴቱንም ታይሙንም ማለት ነው። እዚህ ላይ ያየችሁት አይደለ? ታይም አለ፣ ዴት አለ። ሁለቱም እንዲመጣ ከፈለግን እዚህ ላይ ዴቱን ብቻ ነው። ከዚህ ጋር ግን ሁለቱም እንዲመጣ ከፈለግን ዴት ታይም ብለን እንጽፈዋለን ማለት ነው። እነዚህ ላይ እንሂድና ኮዱ ላይ እንጻፎች። ይህ እንዲመጣ ከፈለግን ምን ማድረግ አለብን? ይቺን ኮፒ አድርጌ ልውሰዳት እስኪ። ኮፒ ፔስት ላድርግና ዴት ታይም ዴትም ታይም እንዲመጣ ዴት ኤንድ ታይም ልበለው። ኤንድ ታይም እዚህ ላይ የትኛው ነው የምንቀይር? ኢንፑት ታይፕ ይችን ብቻ መቀየር ማለት ነው። ዴት ይኸው ዴት ታይም የምትለዋን ይችን እናደርጋለን ማለት ነው። ይኸው ሴቭ አርጊያለሁ። ኮንትሮል ኤስ ወይም እዚህ ላይ ኮፒ ሴቭ፣ እንደዚህ አድርጋችሁ ሴቭ ማለት ትችላላችሁ። በነገራችን ላይ ይሄ አብዛኞቻችሁ አድቫንስድ ሊሆናችሁ ከዚህ እኔ ከማሳያችሁ በላይ የምታዩ ልትኖሩ ትችላላችሁ። ነገር ግን እኔ እንዳጠቃላይ ለጀማሪዎች ሁሉ ነው ይህንን ቪዲዮ የምሰራው ማለት ነው። አሁን ሴቭ እና ይህን እንዴት ታሳየናለህ ልትሉ ሰዎች ስለምትኖሩ ሴቭ ኮፒ የሚለው እንዴት ይጠፋብናል ነው የሚለው እንዴት ያሳየናል ካላችሁ፣ እኔ ለጀማሪዎች ምንም ለማያውቁ ሁሉ ሁሉንም ያማከለ አድርጌ ነው ይህን ቪዲዮ የምሰራው ማለት ነው። ስለዚህ ዴት ታይም አሁን ሄደን ሪፍሬሽ እናርገው። ሪፍሬሽ የትኛው ነው? ማይ ዌብሳይት። ይሄ ማይ ዌብሳይት አዝገኝ እንደምታዩት አሁን ሆማ ይላል ማይ ዌብሳይት። ይሄ ማለት ይሄ ርዕሱ ታይትሉ ማለት ይሄ ነው። ይሄ ታይትሉ የት ነው የተጻፈው ካላችሁ እዚህ ጋር መጥቻ ላሳያችሁ። ታይትል ብለን የጻፍ ነው ማለት ነው። ይሄ ነው አሁን ማይ ዌብሳይት የሚለው ይሄ ማለት ነው። እዚህ ላይ ሄደን ስናየው እዚህ ላይ እንደምታዩት ላይ ማይ ዌብሳይት ምትላለች። እዚህ ላይ እንደምታዩት እሺ፣ አሁን ሪፍሬሽ እናደርግና ይኸው ዴት እዚህ ጋር አልመጣለንም ግን የዚህን ኤረሩን እንፈተዋለን። ችግር የለም። እንዲሁም በዚው አጋጣሚ እንደዚህ ችግር ሲመጣ ፕሮብለም ሁሉ እያየን እንሄዳለን ማለት ነው። የዚህ ችግር የትኛው መሰላችሁ? አወንድድና እናስተካክለው። ይሄንን እዚህ ጋር የት ላይ ነበርን? ኦኬ እዚህ ላይ ዴት ታይም የሚለውን ሳይሆን መምረጥ ያለብን ዴት ታይም ሳይሆን ዴት ታይም ሎካል የሚለው አንዱ ምን መርጥ። አያችሁት አይደለ? ቅድም እንደዚያ አልመጣልን ካለ አሁን ያንን ችግሩን በዚያው ፕሮብሎን እየፈታን ስንሄድ ለእናንተም ግልጽ ይሆንላችኋል ማለት ነው። ስለዚህ አሁን እዚህ ጋር ዴት ታይም ሁለቱም እንዲመጣ ከፈለግን ዴቱም ታይሙ ማለት ነው። እንደዚህ አድርገን ሁለቱም ዴቱም ታይም እንዲመጣልን ከፈለግን ይህን እናደርጋለን። ዴቱን ብቻ ከሆነ ይህን ዴቱን እናደርጋለን ማለት ነው። ለምሳሌ ቅድሙን አይታችሁት ከሆነ ይሄ ማለት ነው። እዚህ ላይ ዴት ብቻ ነው የመረጥ ይኸው ይሄ እንዲመጣ ነው ያደረግ ነው። ከዚህ ጋር ደግሞ ሁለቱም መረጥ። ስለዚህ ካሁኑ ላይ አሁን የሰራ ነውን ሪፍረሽ እናደርግና እንደ ሪፍረሽ አያችሁት አይደለ? ሶ ይሄን ይመስላል ማለት ነው። አያችሁት ይሄው
date na time date maske baatun demi chala zlay ma yet chala malat no enen ma liko da touch vertical dur kafalakne bi arren zlay gevtan ma takam malat no zlay bi ar break barago bi ar malat break no viya chwallo di barago da touch edal malat no endi na refresh argen neyo. Refresh color gachu time at Allachu view. Does the marriage channel, my little? I was a horizontal low calachu horizontal marriage channel a day. Masayeti fellacut, codu did no misafo, dear to Lamantat. In below G head in the end and chigrello, Selezi. Yet lay in Alana Hunam Lila, she merges skin nask and pass, merz watching the chamalat. Merz I yachu down as lay, merz. ይሄ እንዴት ነው ኮዱ ብንጽፈው ካላችሁ ይሄው ኮዱ ላይ እንድልና አንጻፍሽ እዚህ ላይ BR ልበለው መርዝ ልበለና እሺ ኢንፑት ታይፑ ምን ይሆን ካላችሁ ኢንፑት ታይፑ type menzi wouldn't link out with you menz number of the island to get it low so let's see menzi wouldn't link out save the yellow thunder refresh in our god is lay up to it yeah this is meta yet in your test of one way or how this have no matter those lazy car or give us a rabbit lady ሪፍሬሽ ላርገው አሁን ሪፍሬሽ ስላላረኩት አይመጣም ሪፍሬሽ አረገው ታች ታዩታላችሁ አይደለ ይሄው ይሄን ስነካ ይሄው ዴቱና መዙና መጣለ ማለት ነው እሺ ሌላ ምንድነው ብለየው ኦኬ ወብለ ያለ እንደዚህ ቼክ ቦክሶችን እንዴት ነው የምንጽፋቸው ነው አሁን ቼክ ቦክስ ለምሳሌ ዩኤስኤ ኢትዮጵያ ምናምን ይላል ስለዚህ እንደዚህ እንደዚህ ይሄ ደግሞ ሰሌክት ይባላል ስለዚህ እንደዚህ እንዴት ነው የምንጽፋቸው ካላችሁ ከዛ በፊት ግን ናምበር የምትለዋን እናያት እስኪ ናምበርን እንዴት ናምበርን እናያትና ኢንፑት ታይፑ ታይፕ ናምበር ይሁንልኝ አልኩኝሽ ናምበር ይሁንልኝ እሺ ሴቭ ይያለው እዛ ላይ ሪፍሬሽ ላርገው ይሄው ይሄን ይመስላል ማለት ነው እዚህ ጋር እንደምታዩት እዚህ ላይ ናምበር ይያ ፊቱ ላይ ለጻፍለት ቆይ ግልጽ እንዲሆንላችሁ እዚህ ላይ ናምበር ልበለው ናምበር ኦኬ እዚህ ላይ ብሬክ ላርገው ብሬከር ይያለው ግልጽ እንዲሆንላችሁ ኦኬ ቦልድ ነው የቦልድ ነው እሱን አይተናል እና ያለ ችግር የለም ወደፊት ቢአርሽ ቢአርአር የ ሪፍሬሽ አርየ ላሳያችሁሽ ይሄው እዚህ ላይ ለምሳሌ አንድ ሊሚትድ የሆነ ቁጥር ብንጽፍ ይሄን ነው ብንጠቀም ማለት ነው እዚህ ላይ ብንጽፍ ለምሳሌ የፈለገኝን ቁጥር መጻፍ ይችላል ነው ቴክስት ግን መጻፍ አልችልም ምክንያቱም ናምበር ነው ያልኩት አየው አይጽፍም ሞክሩት ቁጥር ከሆነ ብቻ ነው የሚጽፈው የፈለጋችሁ ቁጥር መጻፍ ትችላላችሁ ለምሳሌ እዚህ ላይ መቀነስና መደመር ወደ ታች መሄድ ይሄው ይሄው ይሄን ይመስላል ይሄው ዝነጋ ይቀንሳል ይደብራል ይሄው ይሄን ይመስላል ናምበር የሚለው እሺ ቼክ ቦክስ ለምሳሌ ቼክ ቦክስን እንደይ ቼክ ቦክስ እስኪ ምሳሌ
ካንተሪ ልበልና ካንተሪ ልብዬ ኢንፑት ታይፕ ኢንፑትና ታይፑ ቼክ ቦክስ ልበለው። ቼክ ቦክስ ቼክ ቦክስ እዚህ ጋ ይሄንን ካንትሪ ቪዚተር ልበለው። ቪዚት ፎር ሚ ልበለው። ዝም ብዬ እሺ ኢንተር ልበልና እዚ ላይ ቢአር ልበለው። ብሬክ ላርገው። እሺ ቢአር ከዚህ ጋር ኔም ቼክ ቼክ ልበለው። ካንትሪዝ ላይ ለምሳሌ ኢትዮጵያ ልበለው። ኢትዮጵያ ይህን ኮፒ አርዬ ሌላ ልጻፍ ማለት ነው። ኮፒ ፔስት ፔስት ፔስት። እሺ ይህንን ኬንያ ልበለው። ኬንያ እሺ ይህን ምን ልበለው? ሱዳን ልበለው። ብቻ መዳም ሱዳን አመሩ አቡን ይበልና እሺ ዩጋንዳ ልበለው። እሺ ይህን ምን ልበለው? የሆነ ነገር ልበለው። ዩናይትድ ስቴትስ ሴቭ ልበል እና ምን እንደሚሆን እንየው። ይሄው ቼክ ቦክስ ማለት ይሄ ነው። እዚ ላይ ብሬክ አላረኩትም። ብሬክ እናርገው። ይህንን ወደ ታች እንዲሆን ከፈለግን ብሬክ ብሬክ ብሬክ። እዚህ ጋር ብሬክ አለ። ቢአር እነዚህንም በቢአር ልበለው። እሺ ሪፍሬሽ እናድርገው። እሺ ይኸው ቼክ ቼክ። ይህን ይመስላል ማለት ነው። ሌላ ምንድን ነው የምናየው? እሺ እዚህ ጋ ሄዲንግ አይተናል። ፓራግራፍ ሊንክ እያየን ነው። ብሬክም አይተናል። ሆሪዞንታል ይህንንም እናያለን። ዲቭ እናያለን። ሊስት እናያለን። ኢሜል ኮሜንት፣ ይህን ሁሉ እናያለን። እሺ ይችን ደግሞ እናያለን ማለት ነው። ቴብል ሁሉ እናያለን አሁን ወደፊት ማለት ነው። ይህ ባክግራውንድ እንዴት አመጣው ካላችሁ እሱንም እናያለን። እሱ ካስኬዲንግ ላይ ስንገባ እናያለን ማለት ነው። ይችን ለማድረግ ደግሞ ምንድን ነው ማድረግ ያለብን? እዚ ላይ ለምሳሌ መንዞችን እስኪ እናርግ። ሲ መንዝ መንዝ እንቺ
እዛ ምን አደርጋለሁ? ሰሌክት ሰሌክት ላለው ሰሌክት ኢንፑት ታይፕ ማለት አለ። ኦኬ ሰሌክት ከዛ የዘጋለው ይሄ መዘጋት አለበት። ይኸው ሰሌክት ብዬ ከፈትኩኝ ዘጋሁት ማለት ነው። እዚጋ በስላሽ ይኸው ይሄ ኢንዲ ታግ ይባላል ማለት ነው። አሁን ምን አስገባለሁ? ኦፕሽን አስገባለሁ ማለት ነው። ኦፕሽን ይባላል እነዚህ ድሮፕ ዳውን ይባሉት ማለት ነው። ስለዚህ ይሄንንም እዘጋለሁ። ኦኬ አሁን በዚህ መካከል ነው የምንጽፈው። ለምሳሌ የመንዝን ከመቼን ጀምር ሴፕቴምበርን እዚ ላይ መርዝ ልበለው እዚህ ላይ የምታይ ወይሽ መርዝ በኋላ እናየዋለን። እሺ 12ቶችን መርዝ መጻፍ ብንፈልግ በዚህ መልክ እንጽፋቸዋለን ማለት ነው። ኮፒ ኮፒ እዚህ ላይ ሴፕቴምበር ልበለው። ሴፕቴምበር አስራ ሁለቱን መርዝ ብናስገባ በዚህ እናስገባለን ማለት ነው። ኦክቶበር ስፔሊንግ እንግዲህ አትጨናነቁ፣ ችግር የለውም። ዋናው እንዴት ነው የሚገባ የሚለውን ነው እንጂ ማየት ያለባችሁ ስፔሊንጉን እናንተ አስተካክሉት። ዲሴምበር ኖቨምበር በቃ እኔ ለማሳየት ስለሆነ ችግር የለውም። ስለዚህ እንደዚህ አድርገን 12ቶችንም ማስገባት እንችላለን ማለት ነው። ስለዚህ ሪፍሬሽ አድርገን የቅድሙን እንዲያው የኛ ይሄ ነው ፕራክቲስ እያደረግንበት ያለው። ሪፍሬሽ እናድርገው። እዚህ ጋር እንደምታዩት ይሄን አመጣልኝ ማለት ነው። መንዞችን ከዚህ ውስጥ አንዱን ምረጥ ብትባሉ እዚህ ላይ ክሊክ ታደረጉና እንደዚህ መምረጥ ይቻላል ማለት ነው። ይህን ለማሳየት ነው። እዚህ ላይ ወደ ታች ላድርገው። ይህንን ብሬክ ላድርገው። ይህን ይመስላል። ሰሌክሽን ይባላል ይሄ። እነዚህ አድርጋችሁ መስራት ትችላላችሁ፣ መስራት ይቻላል ማለት ነው። ሌላኛው ምንድን ነው? ፋይል ፋይል ማስገባት ብንፈልግ እንዴት ነው ነው? አሁንም ፋይል ማስገባት ብንፈልግ እዚህ ላይ ኢንፑት ታይፕ፣ ኢንፑት ታይፑ ምን ይሆን? ፋይል ይሆን እለዋለሁ። ፋይል እሺ። ከዛስ እንደዚህ ካረኩ በኋላ ይህን ልዝጋው። እሺ ፋይል። ስለዚህ እዚህ ላይ ታችት ከሆነ እዚህ ላይ ልግባና ፋይል የሚለውን ይህንን ፋይል እንዴት ነው ያመጣ ነው? አሁን የጻፍ ነው ማለት ነው። ካያችሁት ይሄ ፋይል ይህንን ይመስላል ማለት ነው። ስለዚህ ከኛ ላይ አሁን ፕራክቲስ ብናደርግበት ላይ እናየዋለን። ይሄን ነው ኮዱ፣ ይሄንን ይመስላል ማለት ነው። ኢንፑት ታይፕ ፋይል። እዚህ ላይ የተሳሳትኩ ነገር አለ እንዴ? እቺን ላስወጣት፣ ሴቭ። ስለዚህ አሁን ፕራክቲስ ካረግነው ላይ እናየውሽ። የኛ ፕራክቲስ ብናደርገው ማይ ዌብሳይት የሚለው ነው። ይህንን ሪፍሬሽ ባረገው ይሄን ይመስላል ማለት ነው። አያችሁት አይደለ? አሁን ይህንን ብነካው ወዴት ይሄዳል? ወደ ፋይል ማስቀመጫ ወደ ዲስክቶፕ፣ ወይም ለምሳሌ ሲለካው
እንደዚህ አርገን የሆነ ኢሜጅ ብናስገባ ሌሎች ዶክመንት ብናስገባ በዚህ መንገድ የምናስገባበት ሜትር ይሄ ፋይል ይባላል ማለት ነው። እንደዚህ አርገን ለምሳሌ እኛ ዶክመንት ብናስገባው እዚህ ላይ ከሆነ ዲስክቶፕ ላይ ከሆነ በዚህ መንገድ የምናስገባበት ሜትዱ ምን ይባላል? ይሄን ይመስላል ኮዱን። ይሄን እንዲመጣ የሚያደርገው የትኮር ነው ካላችሁ አሁን ይሄ የሰራ ነው ይሄ ኮር ነው ማለት ነው። እሺ ሌላው ይችን ቴክስት ኤሪያ ምትለዋል እንደያት እና ቴክስት ኤሪያ ይችንስ እንዴት ነው ምናመጣት ነው አሁን ዋናው ጥያቄ። ይችን ለማምጣት ደግሞ ምን እናደርጋለን? እዚህ ላይ ቴክስት ኤሪያ ምትላለች ይችን እናደርጋታለን። ይህን ዘጋለሁ። ይኸው እንደዚህ አድርገን እስቲ ሪፍሬሽ እናድርገው። እስቲ እዚህ ላይ ምንም እንትን ብንለው ብናስገባው ነገር የለም። እዚህ ላይ ለምሳሌ እርሱን እንዲታይ ከፈለግን ማስገባት እንችላለን። ይኸው ሪፍሬሽ አድርገን እንደው እስኪ ቴክስት ኤሪያ የኛ ይሄ ነው። ሪፍሬሽ ይኸው እንደምታዩት ይሄን ይመስላል ማለት ነው። ለምሳሌ እዚህ ላይ የሆነ ነገር ብጽፍ ይህንን እንደዚህ አድርገን ይኸው ማተለቅ ማጥበብ እንችላለን። ይኸው አያችሁት አይደለ? እንደዚህ ማጥበብ ማስፋትም ስለምንችል ይኸው ማስረዘም እንችላለን። እንደፈለገን መቆጣጠር ኮንትሮል ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት ይኸው ወደዚህ ከፈለግን ወደዚህ ማጥበብ እንደዚህ ከፈለግን መጻፍ ከፈለግን ይኸው ኢንተር ብዬ ብጽፍ እንደዚህ ያደረግን መጻፍ የምትችልበት የተለያያችሁት አይደለ? ያው ይሄ ምን ይባላል? ቴክስት ኤሪያ ይባላል ማለት ነው። ሌላው ምንድን ነው? ኢሜጅ ነው። ኢሜጅን በቀጣይ እናያለን። ኢሜጅ እንዴት እናስገባለን? ይህንን ኢሜጅ እንዴት ነው የምናስገባው? ሳይዙ እንዴት እንቆጣጠረዋለን የሚለውን እናያለን። ሌሎችንም እንደዚህ ኦርደር ሊስቶችን እና ኦርደር ሊስት እናያለን። በሰርክል በስኩዌር በቁጥር ኤቢሲዲ ብለን ምናስገባው እንዴት ነው እሱን እናያለን ማለት ነው። ሌሎችንም እናያለን። እዚ ላይ እናቁምና በቀጣይ እንገናኛለን። ሳብስክራይብ ያላረጋችሁ ሳብስክራይብ አድርጉ፣ ለሌሎችም እንዲደርሳቸው ሌሎች እንዲማሩበት ሼር ላይክ አድርጉ። ቅንነት ከዚህ ይጀምራል። ሌሎችን ማወቅ የሚፈልጉ ካሉ መማር የሚፈልጉ ካሉ እንዲማሩበት ለሌሎችም ሼር በማድረግ ላይክ በማድረግ ሳብስክራይብ በማድረግ ተባበሩ እንላለን። በሌላ ፕሮግራም እስከምንገናኝ እዚህ ላይ ይበቃናል ለዛሬው ማለት ነው። በቀጣዩ ኢሜጅ እናስገባለን። ከለር እንዴት እናስገባለን የሚለው እናያለን። ሌላው ምንድን ነው? ለምሳሌ እንደዚህ ሎጎ ብናስገባ ሎጎ ማስገባት እንዴት ነው? ቪዲዮ ማስገባት ፉተር ላይ ፉተር ማለት እዚህ ታች ያለውን እሱ እንዴት እናስገባለን? እዚህ ላይ እነዚህ ሂደር ይባላሉ፣ ናቪጌሽን ይባላሉ። እነዚህ እንደዚህ እነዚህንም እንዴት እናስገባለን? ችን ሰርች በተኗን እንዴት እናስገባለን? ይሄ ቪዲዮ ነው። ይሄንን እንዴት እንደምናስገባ ይሄን እንኳ አይተናል። ዩዘር ኔም ፓስወርድ ሎጊን ምናምን እሱን አይተናል። ሌላው ምንድን ነው? ወደ አባውት ለምሳሌ ይህን ስንነካው ኮንታክት ስንሄድ ይሄንን አይተናል። ይሄን ሁሉ አይተናል። ይህን ስንነካው ወደ ሌላ እንደ የሚሄደውን እሱን አይተናል። ይሄን እንደዚህ እንዴት እንዲመጣ ማድረግ ይቻላል የሚለውን እሱን ሁሉ እናያለን። ለምሳሌችን ይሄ ሆቨር ማድረግ እንደዚህ ማውዙ ሳስቀምጠውን ቀይ ነው። ስለዚህ ይሄን ሁሉ ማድረግ እናያለን ማለት ነው። ስለዚህ እዚህ ላይ ይበቃናል። ቴንኪው።